سلام ودنا يتكبر أشوا أدماجوش نديتنا أشوا أشجار سبورت مرجعوشين كلاعانو سبورت جيلا شو كربي الله ولا قناة ديس كهونا أشوا سبسكرايب مادرعون داترسو نديهم لايك ناشير مادرعو يالكون أهون بقعد تها ود مرجعوش والفالو በእንግሊዝ ፕሪሚየር ሊግ በትላንትና ሁለት የተመዘገቡትን ውጤቶች በመግለጽ የመጀመርላችሁ ይሆናል። በእንግሊዝ ፕሪሚየር ሊግ ታዲያ በትላንትና ሁለት ማንቸስተር ሲቲ የዋንጫው ባለቤት መሆኑን አረጋግጧል። በትላንትና ሁለት አርሰናል መሸነፉን ተከትሎ ማንቸስተር ሲቲዎች የፕሪሚየር ሊጉ ሻምፒዮን ሆነዋል ማለት ነው። ከዛ በተረፈ ግን የተመዘገቡትን ውጤቶች ስንመለከት አስቀድሞ በተደረገ ጨዋታ ቶተንሃም ስፐር በሜዳው በብሬንትፎርድ 3-1 በሆነ ውጤት ተሸንፏል። ቶተንሃሞች ከረፍት በፊት በ8ኛው ደቂቃ ላይ በሃሪኬን አማካኝነት ባስቆጠሩት ጎል እየመሩ ነበር ረፍት የመውጣት የቻሉት። ከዛ በኋላ ግን ከረፍት መልስ በ50ኛው ደቂቃ ላይ ምቤሞ በ62ኛው ደቂቃ ላይ መልሶ ራሱን ቤሞ እንዲሁም በ88ኛው ደቂቃ ላይ ዊሳ ባስቆጠሯቸው 3 ጎሎች ብሬንትፎርዶች ከሜዳቸው ውጪ በትላንትና ሁለት ቶተንሃም ስፐርን 3-1 በሆነ ውጤት ማሸነፍ ችለዋል። 11 ሰዓት ላይ በተደረጉ ጨዋታዎች ማንቸስተር ዩናይትድ ከሜዳው ውጪ ቦርንማውዝን 1-0 በሆነ ውጤት አሸንፏል። ካዘሚሮ በ9ኛው ደቂቃ ላይ ነው ጉሩም የሆነ ጎል ማስቆጠር የቻለው። በዚህች ጎልም ማንቸስተር ዩናይትዶች ወደ ቻምፒዮንስ ሊጉ ለመሳተፍ የሚያስችላቸውን ውጤት ለማግኘት ተቃርበዋል። አሁን አንድ ነጥብ ብቻ ነው የሚያስፈልጋቸው። ማንቸስተር ዩናይትዶች ቀሪ ጨዋታ አላቸው፣ ያንን ጨዋታ ይጫወታሉ። እንዲሁም የመጨረሻው ቀንም ጨዋታ አላቸው። በአጠቃላይ ዩናይትዶች ሁለት ጨዋታ አላቸውና ከነዚህ ሁለት ጨዋታዎች አንድ ነጥብን የሚያገኙ ከሆነ ወደ ቀጣዩ ቻምፒዮንስ ሊግ የሚሳተፉበትን ውጤት ሊያገኙ ይችላሉ። ፉልሃምና ክሪስታል ፓላስ ያደረጉት ጨዋታ ደግሞ ሁለታቸው ተጠናቀቀው። የፉልሃምን ሁለቱንም ጎሎች አሌክሳንደር ሚትሮቪች ነው ያስቆጠረው ከረፍት በፊት በፍጹም ቅጣት ምት። ከረፍት መልስ ደግሞ በጨዋታ ያስቆጠረው ለፉላሃም ደግሞ ለክርስቲያል ፓላስ ደግሞ ኤድዋርድ በ34ኛው ደቂቃ ላይ እንዲሁም ዋርድ በ83ኛው ደቂቃ ላይ ሁለቱን ጎሎች አስቆጥሯል። በዚህም ሁለታቸው ተጠናቋል። ሊቨርፑሎች በትላንትና ሁለት ነጥብ ጥለዋል በሜዳቸው ማለት ነው። ከአስቶን ቪላ ጋር ባደረጉት ጨዋታ አንዳቻ የተለያዩት አስቶን ቪላዎች ፍጹም ቅጣት ምት አግኝተው ነበረ፣ ነገር ግን ሳይጠቀሙበት ቀርተዋል። ኦሊ ዋትኪንስ ፍጹም ቅጣት ምቱን አልተጠቀመበትም። ከዛም በ27ኛው ደቂቃ ላይ ጃኮብ ራምሴ የአስቶን ቪላን ጎል ያስቆጠረ ሲሆን ከእረፍት በልፍስ በ55ኛው ደቂቃ ላይ ኮዲ ጋክፖ ጎል አስቆጥሮ ነበረ፣ ነገር ግን ከጨዋታ ውጪ ስለነበረ ጎሩ ተሽሯል። ከዛም በ89ኛው ደቂቃ ላይ ተሰናባቹ ሮቤርቶ ፌርሚኒዮ ሊቨርፑሎች አቻ የወጡበትን ጎል ማስቆጠር ችሏል። ወልቨርሃምፕተን ወንደርስ እና ኤቨርተን ያደረጉት ጨዋታ አስገራሚ ነጥቦችን አስመልክቶናል። ወልቨርሃምፕተን ወንደርሶች በ34ኛው ደቂቃ ላይ ባስቆጠሩት ጎል መምራት ችለው ነበረ፣ ነገር ግን በ99ኛው ደቂቃ ላይ የሪሚና ኤቨርተኖች አቻ የሆኑበትን ጎል ማስቆጠር ችሏል። ይህች ጎል ታዲያ በፕሪሚየር ሊጉ በመጨረሻ ደቂቃ የተቆረጠች ወይም ደግሞ በረጅም ሰዓት የተቆጠረች ጎል መሆን ችላለች። ምሽት ላይ በሲቲ ግራውንድ በተደረገ ጨዋታ ኖቲንግሃም ፎረስት አርሰናልን 1-0 በሆነ ውጤት አሸንፏል። በ19ኛው ደቂቃ ላይ ነው አዎኒ ጎሉን ያስቆጠረው። ከዛ በኋላ ግን አርሰናሎች የግብ ክልላቸውን የኖቲንግሃም ፎረስትን ግብ ክልል ለመድፈር ሙከራ ቢያደርጉም አልሳካላቸውም። ኖቲንግሃም ፎረስቶች ተከላክለው በትላንትናው ዕለት መውጣት ችሏል ማለት ነው። ኖቲንግሃም ፎረስቶች ታዲያ የትላንትናውን ውጤት ተከትሎ በፕሪሚየር ሊጉ መቆየታቸውን አረጋግጠዋል። እንዳጠቃላይ የትላንትናውን ውጤት ተከትሎ ማንቸስተር ሲቲዎች ሳይጫወቱ ሻምፒዮና መሆናቸውን አረጋግጠዋል። ገና 3 ጨዋታ ይቀራቸዋል። ሲቲዎች ግን አሁን የፕሪሚየር ሊጉ ሻምፒዮን ናቸው። አርሰናሎች በ81 ነጥብ ሁለተኛ ደረጃ ላይ ይገኛሉ። አንድ ቀሪ ጨዋታ አላቸው። ኒውካስል ዩናይትድ በ69 ነጥብ እንዲሁም ማንቸስተር ዩናይትድም በ69 ነጥብ ሶስተኛና አራተኛ ላይ ተቀምጠዋል። ሁለቱ ክለቦች ታዲያ ሁለት ቀሪ ጨዋታ ነው የሚቀራቸው። ሊቨርፑል አምስተኛ ደረጃ ላይ ይገኛል። ብራይተን እና ሆቭ አልቢዮን በ58 ነጥብ ስድስተኛ ላይ ይገኛል። በትላንትና ሁለት አቻ የወጣው አስቶን ቪላን በ58 ነጥብ ሰባተኛ ደረጃ ላይ ይገኛል። ቶተንሃም ሆትስፐሮች በቀጣዩ ዓመት በአውሮፓ መድረክ ሊያሳትፋቸው የሚችለውን ውጤት የማግኘታቸው እድል ጉዳይ አሁን አጠራጣሪ ሆኗል። የግድ የመጨረሻውን ሳምንት ጨዋታ አሸንፎ የብራይተን እና የአስቶን ቪላን ነጥብ መጣል ነው የሚጠባበቁት። ብራይተኖች 3 ቀሪ ጨዋታ አላቸው። አስቶን ቪላዎች ደግሞ 1 ቀሪ ጨዋታ ነው ያላቸው። ስለዚህ የእነዚህን ሁለቱን ነጥብ መጣል ነው የሚጠባበቁት ቶተንሃም ሆትስፐሮች ማለት ነው። በወራጅ ቀጠና ሊድስ ዩናይትድ፣ ሌስተር ሲቲ እና ሳውዝሃምፕተን የሚገኙ ሲሆን ኖቲንግሃም ፎረስቶች መቆየታቸውን አረጋግጧል። አሁን ታዲያ ፉክክሩ በኤቨርተን፣ ሊድስ ዩናይትድ እና ሌስተር ሲቲ መካከል ነው የሚሆነው ማለት ነው። ከነዚህ 3 ክለቦች ሁለቱ የሚወርዱ ይሆናል። ኖቲንግሃም ፎረስት እና ዌስትሃም ዩናይትድ በፕሪሚየር ሊጉ መቆየታቸውን አረጋግጠዋል። ሳውዝሃምፕተን አስቀድሞ መውረዱን ያረጋገጠ ክለብ ነው ማለት ነው። ስለዚህ አሁን የሌስተር ሲቲ ኤቨርተን ላይ ሊደርስ ይችላል፣ ነገር ግን የተሻለ ጎል ክፍያ ስላለው ምናልባትም አሸንፎ ኤቨርተን በቀጣዩ ሳምንት የሚሸነፍ ከሆነ በፕሪሚየር ሊጉ ሊቆይ የሚችልበት ሁኔታ ሊፈጠር ይችላል። አሁን ባለው ሁኔታ ግን ሁለቱ ክለቦች ሌስተር ሲቲ፣ ሊድስ ዩናይትድ እና ሌስተር ሲቲ ሁለት ቀሪ ጨዋታ ነው ያላቸው። የዚህን ሳምንት ጨዋታ አልተጫወቱም። ሊድስ ዩናይትድ ዛሬ ከዌስትሃም ዩናይትድ ጋር
የሚጫወት ሲሆን ከሜዳው ውጪ ሌስተር ሲቲ ደግሞ ሰኞ ዕለት ከኒውካስል ዩናይትድ ጋር ጨዋታቸውን የሚያደርጉ ይሆናል። ከዛ በኋላ በመጨረሻው ሳምንት ወይም ደግሞ በመጨረሻው ቀን በሚደረገው ጨዋታ ነው የሚጠበቀው ማለት ነው። ኤቨርተኖች በሜዳቸው ቦርንሞዝን ያስተናግዳሉ። ሊድስ ዩናይትዶች በሜዳቸው ቶተንሃም ሆትስፐርን ያስተናግዳሉ። ሌስተር ሲቲዎች ደግሞ በሜዳቸው ዌስት ሃም ዩናይትድን የሚያስተናግዱ ይሆናል። ነገር ግን ከዛ አስቀድሞ ዛሬና ሰኞ ነገ የሚመዘገበው ውጤት ወሳኝነት አለው። ትላንትና ከተደረጉ ጨዋታዎች ጋር ተያይዘው ያለውን እውነታዎች ስንመለከት ማንቸስተር ሲቲዎች ታዲያ ዋንጫውን አሁን ለተከታታይ 3ኛ ጊዜ ነው ያሸነፉት። ይህንን ሲያሸንፉ ታዲያ ከዚህም በፊት ከነበሩ 5 ክለቦች ጋር አስተካክሏቸዋል። ሃድርስፊልድ ታውን፣ አርሰናልና ሊቨርፑል እንዲሁ ለሶስት ተከታታይ ጊዜ ማሸነፍ ችሏል። ማንቸስተር ዩናይትድ ደግሞ 2 ጊዜ ነው 3 ጊዜ በተከታታይ ማሸነፍ የቻለው ማለት ነው። በሁለት ጊዜዎች 3 ጊዜ ዋንጫውን ማሸነፍ ችሏል። አርሰናሎች ፕሪሚየር ሊጉን ለ248 ቀናት መምራት ችሏል። በ2022-2023 የውድድር ዓመት ለ248 ቀን መርቷል። ከዛ በኋላ ግን ዋንጫውን ለማጣት ተገዷል ማለት ነው። የመጀመሪያው ክለብ ነው አርሰናል ማለት ነው ለዚህ ለረጅም ጊዜ ፕሪሚየር ሊጉን ከመራ በኋላ ዋንጫውን ሲያጣ። ኖቲንግሃም ፎረስቶች በትላንትናው ዕለት አርሰናልን ሲያሸንፉ 18% ብቻ ነበር የኳስ ቁጥጥራቸውና በፕሪሚየር ሊጉ ከ2003-2004 ጀምሮ ዳታ መሰብሰብ ከተጀመረበት ጊዜ ጀምሮ ማለት ነው በትንሽ ፖሴሽን ጨዋታ ያሸነፈ የመጀመሪያው ክለብ ያደርገዋል ማለት ነው። ትላንትና 18% ነው የኳስ ቁጥጥራቸው ማለት ነው። በአጠቃላይ እንዳለ ጨዋታው በሜዳቸው ነበረ በትላንትናው ዕለት ሲደረግ የነበረው ማለት ነው። ነገር ግን በመጨረሻ ሙሉ 3 ነጥቡን በማግኘት በፕሪሚየር ሊጉ መቆየታቸውን አረጋግጠዋል። ዘንድሮ ታዲያ ለ4ኛ ጊዜ ነው ባለፈው ዓመት ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ያደጉ ሶስቱም ክለቦች በፕሪሚየር ሊጉ ሲቆዩ ማለት ነው። በ2001 2002 2011 2012 እንዲሁም በ2017 2018 ከታችኛው ዲቪዚዮን ያደጉ ሶስቱም ክለቦች መቆየት የቻሉበት ዓመት ነው። ዘንድሮም በ2022 2023 ሶስቱም ክለቦች በፕሪሚየር ሊጉ መቆየታቸውን አረጋግጠዋል። ፉልሃም፣ ቦርንሞዝ እና ኖቲንግሃም ፎረስት በፕሪሚየር ሊጉ መቆየታቸውን በትናንትናው ዕለት አረጋግጠዋል። አሁን ደግሞ ወደ ሌሎች መረጃዎች ስናልፍ ከዝውውር ጋር በተያያዘ የተወሩ ያሉትን መረጃዎች ማቀርብላችሁ ይሆናል። የአርሰናልም ስም ከጆሹዋ ኪሚች ጋር በመነሳት ላይ ይገኛል። አርሰናሎች ታዲያ የአማካይ ስፍራ ተጫዋች እንደሚያስፈርሙ ነው የሚጠበቀው። አሁን መረጃዎች አርሰናልን ከጆሹዋ ኪሚች ጋር በማያያዝ ላይ ይገኛሉ። አርሰናሎች በቀጣዩ ክረምት ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። በተለይ ሊቨርፑሎች በሌላ ተጫዋች መያያዛቸው፣ እንዲሁም ሪያል ማድሪዶችም ሌላ ተጫዋች ማስፈረም መፈለጋቸው፣ ባርሴሎናዎችም ያለባቸው የገንዘብ ችግር እንዳለ ሆኖ ፊታቸውን ወደ ሩበን ኔቬስ ያዞራሉ ተብሎ ስለሚጠበቅ አርሰናሎች ጆሹዋ ኪሚችን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። ነገር ግን ከጆሹዋ ኪሚች ጋር በተያያዘ ማንቸስተር ሲቲዎች አንድ እድልን ለመጠቀም መሞከራቸው ነው እየተዘገበ የሚገኘው። እሱም ጆዋው ካንሴሎን ለባየር ሙኒክ በመስጠት ጆሹዋ ኪሚችን ከባየር ሙኒክ መውሰድ ነው። ጆዋው ካንሴሎ በአሁኑ ሰዓት ለባየር ሙኒክ በውሰት እየተጫወተ ይገኛል። የውድድር ዓመቱ እንደተጠናቀቀ ወደ ማንቸስተር ሲቲ ይመለሳል ተብሎ ነው የሚጠበቀው። ነገር ግን ማንቸስተር ሲቲዎች በእቅዳቸው ውስጥ ተጫዋቹን አላካተቱትምና ክለቡ ሊለቅ እንደሚችል ይጠበቃል። ከዚህ ጋር በተያያዘ ታዲያ ማንቸስተር ሲቲዎች ጆሹዋ ኪሚችን የዝውውሩ አካል በማድረግ ለባየር ሙኒክ በመስጠት ጆሹዋ ኪሚችን ደግሞ ከባየር ሙኒክ ለመውሰድ ማቀራቸው ነው እየተዘገበ የሚገኘው። አሁን የጆሹዋ ኪሚች ስም ከበርካታ ክለቦች ጋር ነው እየተያያዘ የሚገኘው። አርሰናልም ተጫዋቹን ለማስፈረም የሚደረገውን ፉክክር ተቀላቅሏል። የአርሰናሎች ስም ሌላ ከሌላ የአማካይ ተከላካይ ተጫዋች ጋር እየተነሳ ይገኛል። በአሁኑ ሰዓት ለቤኔፊካ እየተጫወተ የሚገኘው ፍሎረንቲኖ ሉዊዝ ስሙ ከአርሰናል ጋር በመነሳት ላይ ይገኛል። ኦጆጎ ይዞት የወጣው መረጃ እንደሚያመላክተው ከሆነ አርሰናሎች ተጫዋቹን ለማስፈረም ፍላጎት አሳይተዋል። ነገር ግን የተጫዋቹ ውል ማፍረሻ 120 ሚሊዮን ዩሮ በመሆኑ አርሰናሎች ተጫዋቹን ለማስፈረም ሊቸገሩ እንደሚችሉ ነው የሚጠበቀው። አርሰናሎች የተጫዋቹ ዋጋ የሚቀንስላቸው ግን ከሆነ ግን ለማስፈረም ሙከራ እንደሚያደርጉ ተገልጿል። ኪረን ቲርኒ ወደ ኒውካስል ዩናይትድ ሊያመራ እንደሚችል እየተገለጸ ይገኛል። ኒውካስል ዩናይትዶች ተጫዋቹን ለማስፈረም የሚደረገውን ጥረት በመምራት ላይ ይገኛሉ። ኪረን ቲርኒ በትላንትናው ዕለት በቋሚ አሰላለፍ ውስጥ ገብቶ አልተጫወተም ነበረ። በርካቶችም ታዲያ ይህን ጉዳይ እየጠየቁ ይገኛሉ። አርቴታ ምን እያሰበ ነው ኪረን ቲርኒን ተቀያሪ ወንበር ላይ አስቀምጦት የጀመረው በማለት ላይ ይገኛሉ። ይህ ታዲያ ምናልባትም ተጫዋቹ ክለቡ ሊለቅ እንደሚችል ማሳያ እንደሆነም ነው እየተገለጸ የሚገኘው። ኪረን ቲርኒ ግን አርሰናልን የሚለቅ ከሆነ ወደ ኒውካስል ዩናይትድ ሊያመራ እንደሚችል ተገልጿል። ከማንቸስተር ዩናይትድ ጋር በተያያዘ ያሉትን መረጃዎች ደግሞ ስንመለከት የማንቸስተር ዩናይትድ ባለቤቶች ሌላ አዲስ ቀነ ገደብ ማስቀመጣቸው እየተገለጸ ይገኛል። የግሌዘር ቤተሰቦች ታዲያ ክለቡን ለመሸጥ እስከዚህ ወር መጨረሻ ቀን ጊዜ መቁረጣቸው ነው እየተገለጸ የሚገኘው። ዛሬ 21ኛ ቀን ላይ እንገኛለን። ከ10 ቀን በኋላ የማንቸስተር ዩናይትድ ሽያጭ ወይም ደግሞ የማንቸስተር ዩናይትድ ዝውውር እልባት የሚያገኝ ይሆናል ተብሎ ነው የሚጠበቀው። ሼክ ጃሲም እና ሰር ጂም ራትክሊፍ ክለቡን ለመግዛት ጥረት እያደረጉ ይገኛሉ። ሼክ ጃሲም ሙሉ ክለቡን የሚገዙ ሲሆን
ቤልጅየም ራትክሊፍ ግን 69% የሚሆኑን የክለቡን ድርሻ በመግዛት ነው የማንቸስተር ዩናይትድ የበላይ በመሆን መቀጠል የሚፈልጉት። ሁለቱ ባለ ሀብቶች ታዲያ ማንቸስተር ዩናይትድን ለመግዛት ክፍያቸውን አቅርበዋል። ነገር ግን የግሌዘር ቤተሰቦች እስካሁን ምንም አይነት ውሳኔ ላይ አልደረሱም። የግሌዘር ቤተሰቦች ታዲያ በክለቡ የመቆየት ፍላጎትም አላቸው። ለማንኛውም የክለቡ ሁኔታ ከ10 ቀን በኋላ እልባት ሊያገኝ እንደሚችል ተገልጿል። ኪሚንጂ ማንቸስተር ዩናይትድን ለመቀላቀል መቃረቡ እየተገለጸ ይገኛል። ተጫዋቹ ከማንቸስተር ዩናይትድ ባለስልጣናት ጋር ለመስማማት መቃረቡ ነው እየተገለጸ የሚገኘው። ኢልማቲኖ የተሰኘው የጣሊያን ጋዜጣ ይዞ ሲወጣው መረጃ እንደሚያመላክተው ከሆነ በአጠቃላይ ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ለመስማማት ከጫፍ ደርሰዋል ሲሉ ነው የዘገቡት። ተጫዋቹ በፒኤስጂም የሚፈለግ ተጫዋች ነው። ዘንድሮ ናፖሊዎች ስኩዴቶን እንዲያሸንፉ ከፍተኛውን አስተዋጽኦ ካበረከቱ ተጫዋቾች ውስጥ አንዱ የሆነው ኪሚንጂ በቀጣዩ ዓመት ማንቸስተር ዩናይትድን ሊቀላቀል እንደሚችል ነው የሚጠበቀው። የተጫዋቹ የውል ማፍረሻም ከ40 ሚሊዮን ፓውንድ በላይ ነውና ዩናይትዶች ይህንን ከተጫዋች የውል ማፍረሻውን በመክፈል ለማስፈረም መቃረባቸው ተዘግቧል። አዲስ ኦሲሚሄን እየተባለ እየተገለጸ የሚገኘውና በአሁኑ ሰዓት ለቤልጂየሙ ክለብ ጌንክ እየተጫወተ የሚገኘው ጊፍት ኦርባን ወደ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ሊቨርፑል መዘዋወር እንደሚፈልግ አስታውቋል። ነገር ግን አርሰናልን እንደማይወድ ነው የገለጸው። ተጫዋቹ ታዲያ ከቤልጂየም ሚዲያ ጋር ባደረገው ቃለ መጠይቅ የምፈልጋቸው ክለቦች ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ሊቨርፑል ነው። አርሰናሎች ግን ዋንጫ ማሸነፍ የማይፈልጉ ክለቦች ናቸውና እነሱን መቀላቀል አልፈልግም። እነሱን አልወዳቸውም። እነሱ መጫወትና ከዛ በኋላ ተጫዋቾችን መሸጥ ብቻ ነው የሚፈልጉት። ሪያል ማድሪድ ደግሞ ኳስ መጫወት ፍላጎት የላቸውም፣ ዋንጫ ብቻ ማሸነፍ ነው የሚፈልጉት ሲል ነው የገለጸው። ስለዚህ ወደ እንግሊዝ ፕሪሚየር ሊግ ክለቦቹ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ሊቨርፑል መዛወር እንደሚፈልግ ነው ጊፍት ኦርባን እየተናገረው። በስሙ በተደጋጋሚ ከእንግሊዝ ፕሪሚየር ሊግ ክለቦች ጋር እየተነሳ የሚገኘው የባርሴሎናው የክንፍ ተጫዋች ራፊንሃ በባርሴሎና መቆየት እንደሚፈልግ አስታውቋል። ራፊንሃ ታዲያ በባርሴሎና ለረጅም ዓመታት መቆየት እፈልጋለሁ ሲል ነው የገለጸው ከቢን ስፖርት ጋር ባደረገው ቃለ መጠይቅ። ተጫዋቹ በባርሴሎና ሊሸጥ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ነገር ግን አሰልጣኝ ዣቪ ተጫዋቹ ክለቡ እንዲለቅ አይፈልግም። ኒውካስል ዩናይትድ እና ቼልሲ እንዲሁም አርሰናል ተጫዋቹን ማስፈረም እንደሚፈልጉ ተገልጿል። ኢልካይ ጉንዶጋን በማንቸስተር ሲቲ ሊቆይ እንደሚችል እየተገለጸ ይገኛል። ተጫዋቹ ታዲያ የሁለት ዓመት ኮንትራት እንደቀረበለት ነው እየተገለጸ የሚገኘው በማንቸስተር ሲቲ። ዘ ታይምስ ይዞት የወጣው መረጃ እንደሚያመላክት ከሆነ አሁን የአንድ ዓመት ኮንትራት የሚፈርም ይሆናል። ከዛ በኋላ በቀጣዩ ዓመትም ኮንትራቱ በአንድ ዓመት ሊራዘምለት ይችላልና በዚህ መሰረት ሲቲዎች የሁለት ዓመት ኮንትራት አቅርበውለታልና ተጫዋቹም ኮንትራቱን አድሶ በማንቸስተር ሲቲ ሊቆይ ይችላል ሲል ነው ዘ ታይምስ የዘገበው። ይህ ታዲያ ለባርሴሎናዎች መጥፎ ዜና ነው። ባርሴሎናዎች ያለባቸውን የገንዘብ ችግር ለማቻቻል በማሰብ ተጫዋቾችን በነፃ ዝውውር ለማስፈረም ሙከራ በማድረግ ላይ ይገኛሉ። ኮንትራታቸው የተጠናቀቁ ተጫዋቾችን ወደ ክለባቸው ለማምጣት ሙከራ እያደረጉ ባለበት ሰዓት ነው አሁን ኢልካይ ጉንዶጋንን በማንቸስተር ሲቲ ለማቆየት ሲቲዎች እየሰሩ የሚገኙት። ሲቲዎች ታዲያ ተጫዋቹን የማያገኙ ከሆነ ፊታቸውን ወደ ሌሎች ተጫዋቾች ሊያዞሩ እንደሚችሉ ነው የሚጠበቀው። በአሁኑ ሰዓት በውሰት ለኤሲ ሚላን እየተጫወተ የሚገኘው ብራሂም ዲያዝ ለኤሲ ሚላን መጫወት እንደሚፈልግና በኤሲ ሚላን መቆየት እንደሚፈልግ አስታውቋል። እዚህ ደስተኛ ነኝ፣ ይህ ጥሩ ክለብ ነው፣ ወደዛ መሄድ አልፈልግም ሲል ነው ሪያል ማድሪድን የገለጸው ማለት ነው። ተጫዋቹ የሪያል ማድሪድ ተጫዋች ነው፣ ቢሆንም በውሰት ነው ለኤሲ ሚላን እየተጫወተ የሚገኘው። ኮንትራቱ ሲጠናቀቅ ወደ ሪያል ማድሪድ ይመለሳል ተብሎ ይጠበቃል። ቢሆንም ግን ተጫዋቹ በኤሲ ሚላን መቆየት እንደሚፈልግ አስታውቋል። ተጫዋቹን ታዲያ ኤሲ ሚላኖች ማስፈረም የማይችሉ ከሆነ አርሰናሎች ለማስፈረም ጥረት እንደሚያደርጉ ነው እየተገለጸው። ሪያል ማድሪዶች ጆዋው ካንሴሎን ማስፈረም እንደሚፈልጉ አስታውቀዋል። ስፖርት ዋን ይዞት የወጣው መረጃ እንደሚያመላክተው ከሆነ ሪያል ማድሪዶች ባርሴሎናና አርሰናልን በመፎካከር ተጫዋቹን በእጃቸው ለማስገባት ጥረት እንደሚያደርጉ ነው የሚጠበቀው። የተጫዋቹ ስም አሁን ከአርሰናል፣ ባርሴሎናና ሪያል ማድሪድ ጋር ነው በመነሳት ላይ የሚገኘው። ሪያል ማድሪዶች በተጨማሪም የቶተንሃም ሆትስፐሩን የፊት መስመር አጥቂ ሪቻርልሰን ማስፈረም እንደሚፈልጉ አስታውቀዋል። ሪቻርልሰን ታዲያ ረጅም ጊዜ የካሪም ቤንዜማ ተተኪ ይሆናል ተብሎ ነው የሚጠበቀው። በቶተንሃም ጥሩ የሚባል ጊዜን ያላሳለፈው ሪቻርልሰን በቀጣዩ ዓመት ወደ ሪያል ማድሪድ ዝውውር ሊያደርግ እንደሚችል ተዘግቧል። አሁን ደግሞ ትላንትና ዕለት የተደረጉ ጨዋታዎች ወጣ ስንል በትላንትና ዕለት በአውሮፓ መድረክ የተደረጉትን ጨዋታዎች እንመለከታለን። በላሊጋ ጂሮና በቪያሪያል 2-1 በሆነ ውጤት ተሸንፏል። አትሌቲክ ቢልባኦ ሴልታቪጎን 2-1 አሸንፏል። አልሜሪያ ማዮርካን 3-2 አሸንፏል። ጌታፌና ኤልቼ አቻ የወጡ ሲሆን ባርሴሎና በትላንትና ዕለት በሜዳው በሪያል ሶሲዳድ 2-1 በሆነ ውጤት ተሸንፏል። ሪያል ሶሲዳዶች 2-2 ሲመሩ ነበረ፣ በሞሪኖና በሶርሎስ ጎሎች ማለት ነው። ሮበርት ሎዋንዶቭስኪ ብቸኛዋን ጎል በ90ኛው ደቂቃ ላይ ያስቆጥሯል። ላሊጋውን ታዲያ ባርሴሎና ማሸነፋቸውን አረጋግጠዋል። ሪያል ማድሪድ በ71 ነጥብ ሁለተኛ ደረጃ ላይ ይገኛል። አትሌቲኮ ማድሪድ በ69 ነጥብ ሶስተኛ ደረጃ ላይ ይገኛል። ሪያል ሶሲዳዶች ትላንትና ማሸነፋቸውን ተከትሎ በ65 ነጥብ አሁን አራተኛ ደረጃ ላይ ይገኛሉ። ከተከታዩ ቪያሪያል በ5 ነጥብ ርቀው ይገኛሉ። በጣሊያን ሴሪያ ትላንትና በተደረገ ጨዋታ ክሮሞኔስ በቦሎኛ 5-1 ተሸንፏል። አታላንታ ቬሮናን 3-1 አሸንፏል። ኤሲ ሚላን ሳምፔዶሪያን 5-1 በሆነ ውጤት ማሸነፍ ችሏል። ናፖሊዎች የዋንጫው ባለቤት መሆናቸው ይታወቃል። ጁቬንቱስ በ69 ነጥብ፣ ኢንተር ሚላን በ66፣ ላዚዮ በ65፣ ኤሲ ሚላን ደግሞ በ64
እስከ አምስተኛ ያለውን ደረጃ ይዘው ይገኛሉ። በጀርመን ቡንደስሊጋ በትላንትናው ዕለት አስገራሚ ውጤቶች ተመዝግበዋል። ሃርታ በርሊን ከቦቸም አቻ ወጥቷል። ሆፈንሃይም ዩኒዮን በርሊንን 4-2 ተሸንፏል። ሻልከ 0-4 ከኢንትራንክ ፍራንክፈርት 2 አቻ ተለያይቷል። ቨርደር ብሬመን ኮሎኝ ጋር 1 አቻ ተለያይቷል። ባየር ሙኒክ በአርቢ ላይፕዚግ 3-1 በሆነ ውጤት ተሸንፏል። ባየር ሙኒኮች እየመሩ ነበር። በመጨረሻም ውጤት የጻሉት ማለት ነው። በ25ኛው ደቂቃ ላይ ሰርጅ ናብሪ ነበር ጎሉን ያስቆጠረው። በ65ኛው ደቂቃ ላይ ሌይማር እንዲሁም በ76ኛው ደቂቃ ላይ ክርስቶፈር ንኩኩ በ86ኛው ደቂቃ ላይ ደግሞ ሶቦስ ላይ ባስቆጠሯቸው ጎሎች አርቢ ላይፕዚግ በትላንትናው ዕለት ባየር ሙኒክን 3-1 በሆነ ውጤት አሸንፏል። ባየር ሙኒኮች ታዲያ አሁን በ68 ነጥብ እየመሩ ይገኛሉ። ባሩሺያ ዶርትሙንድ አንድ ቀሪ ጨዋታ አለው፣ በ67 ነጥብ ይከተላል። አርቢ ላይፕዚግ በ63 ነጥብ 3ኛ ደረጃ ላይ ተቀምጧል ማለት ነው። ዶርትሙንዶች አንድ ቀሪ ጨዋታ አላቸውና ይህንን ጨዋታ የሚያሸንፉ ከሆነ የቡንደስሊጋው መሪ ይሆናሉ። በፈረንሳይ ሊጋ 1 ኖንስ በሞንፔሌ 3-0 ተሸንፏል። ሊልና ማርስ ያደረጉት ጨዋታ ሊሎች 2-1 በሆነ ውጤት አሸንፏል ማለት ነው። ዛሬ የሚደረጉ ጨዋታዎችን ስንመለከት በእንግሊዝ ፕሪሚየር ሊግ ዌስትሃም ዩናይትድ ከሊድስ ዩናይትድ፣ ብራይተን ሆቭ አልቢዮን ከሳውዝሃምፕተን እንዲሁም ማንቸስተር ሲቲ ከቼልሲ ጋር ጨዋታቸውን ዛሬ የሚያደርጉ ይሆናል። በስፔን ላሊጋ ራዮ ቫዮካኖ ከስፓኞል፣ አትሌቲኮ ማድሪድ ከኦሳሱና፣ ቫሌንሺያ ከሪያል ማድሪድ፣ ሲቪያ ከሪያል ቤትስ ጨዋታቸውን ያደርጋሉ። በጣሊያን ሴሪአ ሊቼ ከስፔዣ፣ ቶሪኖ ከፊዮረንቲና፣ ናፖሊ ከኢንተር ሚላን፣ ኡድኒዜ ከላዚዮ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ማይንዝ ከስቱትጋርት፣ ኦግስቡርግ ከቦሩሺያ ዶርትሙንድ፣ ባየር ሊቨርኩሰን ከቦሩሺያ ሞንቼንግላድባክ ጋር ጨዋታቸውን ያደርጋሉ። በፈረንሳይ ሊግ አንድ አጃሾ ከሬኔ፣ ብሬስት ከክለርመንት ፉት፣ ኒስ ከቱሉዝ፣ ሬምስ ከአንዦ፣ ትሮይስ ከስትራስቡርግ፣ ሎሬ ከሎንስ፣ ኦግዤ ከፓሪስ ሳን ዠርማን ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።